ማይክሮሶፍት እንግዲህ በዋናነት አሁን ሞድሬን ሼርፖይንት ሳይት ኮሌክሽን ክሬት በመናረግበት ጊዜ ማይክሮሶፍት ሪኮማንድ የሚያደርገው ሳብ ሳይት አትጠቀሙ በእያንዳንዱ ሳይት ላይ ምንድነው ራሱ የቻለውን ሳይት ኮሌክሽን ክሬት አድርጉ ይላል። ግን ሳይድ ኢፌክት ምንድነው? አሁን በክላሲክ ሳይት ኮሌክሽን ላይ አንድ ሳይት ኮሌክሽን ክሬት እናደርጋለን። ከዛ 10 ዲፓርትመንቶች ካሉ 10 ዲፓርትመንቶች ሳብ ሳይት ክሬት እናደርጋለን። ችግሩ ግን ምንድነው? 10 ዲፓርትመንት ለምሳሌ ለብቻ ማይግሬት ለማድረግ በምንፈልግበት ጊዜ እያንዳንዱ ሴኩሪቲ ሳይቶች የተለያየ ሴኩሪቲ ፓርቶች ሁሉ ብሬክ ይሆናሉ፣ ወርክ ፍሎው ብሬክ ይሆናል። እነዚህ ነገሮች በአጠቃላይ ስለሚበላሹ የተሻለ ነገር አስቧል ማይክሮሶፍት። እሱ ምንድነው? ሀብ ሳይት ነው። ስለዚህ ኮሙኒኬሽን ሳይት ስፔሻሊ ሀብ ሳይት በመጠቀም ሰርች ለማድረግ ምንድነው ሳብ ሳይት ለምሳሌ ክሬት በመናረግበት ጊዜ ሰርች ላይ በጣም ኢዚ ነው። አሁን ግን ለየብቻ ለምሳሌ ሳይት ኮሌክሽን ለብቻ የሚሆን ከሆነ ሰርች ላይ አይታይም። ስለዚህ ሰርች ላይ አንዱ ሳይት በሌላው ሳይት ላይ ሰርች ላይ እንዲመጣ ከፈለግን ሀብ ሳይት ክሬት እናደርጋለን። ሀብ ሳይት ክሬት እንደምናደርግ አሳያችኋለሁ። ስለዚህ እዚህ ጋር ሜኒው እዚህ ወፕላለ እዚህ ጋር ሄደን እስቲ ይሄንን ክሎዝ ላድርግና እዚህ ጋር ወደ ሜኒው ሄድኩኝ። ስለዚህ ሜኒው ጋር ሲሄድ አድሚን የምላለ ወደ አድሚን ሳይት ገባለሁኝ። አድሚን ሳይት ሲገባ ሼር ፖይንት የምላለ ኦንላይን ሄደን ኦል ቪውስ እናደርግ እዚህ ጋር ሼር ፖይንት ውስጥ እንገባለን። ሼር ፖይንት ውስጥ ከገባን በኋላ እዚህ ጋር እንግዲህ አክቲቭ ሳይትስ የምላለ አክቲቭ ሳይት ውስጥ እንገባና አክቲቭ ሳይት ውስጥ ለምሳሌ አሁን ኮሙኒኬሽን ሳይት እንመርጣለን። የቅድም የመረጥነው ለምሳሌ ኮሙኒኬሽን ሳይት ለምሳሌ ኢትዮ ይሄንን ለምሳሌ አንድ ኮሙኒኬሽን ሳይት ለምሳሌ እንምረጥ። ብዙ አይነት ኮሙኒኬሽን ሳይቶች አሉ። አክቹሊ የመረጥነው ኮሙኒኬሽን ሳይት አለ። የቅድም ኮሙኒኬሽን ሳይት እዚህ ጋር ኢትዮ ማይክሮ ኢትዮ ቲም ኢትዮ ኮም ይሄ ይመስለኛል። ስለዚህ ይሄንን ለምሳሌ መረጥኩኝ። ከዛ በኋላ ሀብ ሳይት ክሬት ለማድረግ ሀብ ማለት ሁሉንም ሳይቶችን አቅፎ ይዞ ሰርች በመናረግበት ጊዜ ዳታውን ከተለያየ ሳይት ይዞልን የሚመጣ ማለት ነው። ስለዚህ ይሄንን ሁለት ነገር ነው ሀብ ሳይት ክሬት በመናረግበት ጊዜ የምናደርገው። አንደኛ ሬጂስተር አስ ሀብ ሳይት ይባላል። የመጀመሪያው ሀብ ሳይት ሬጂስተር የተደረገው ለሌሎች መነሻ ይሆናል ማለት ነው። አሶሺየት የሚደረገው ደግሞ ምንድነው? ሬጂስተር ከተደረገው ሀብ ሳይት ጋር አሶሺየት የሚገናኝ ነው። ስለዚህ ኮሙኒኬሽን ሳይት ለምሳሌ እናርግና ይሄንን ምንድነው ለምሳሌ ስም ለዚህ ስም ምን ብለን ሆም ቤዝ ለምሳሌ እንበል ሆም ቤዝ ብለን እንስጥ። ይሄን people who can access እዚህ ጋር ለምሳሌ everyone in organization except external user ለምሳሌ all ካልኩኝ all company members እነዚህ ነገሮች እንደዚህ አድርገን ከዛ ሜምበር አደረግን። ከዛ በኋላ እነዚህ ፋይናንስ ዲፓርትመንት ይሄንን እናስወግድ። እነዚህ ፋይናንስ ዲፓርትመንት እነዚህ ነገሮችን ደግሞ አሶሺየት ከነዚህ ጋር አሶሺየት እናድርግ። ስለዚህ ለምሳሌ መጀመሪያ ፋይናንስ ዲፓርትመንት አሶሺየት ላድርግና አሶሺየት ዊዝ ሀብ ሳይት ከሀብ ሳይት ጋር አሶሺየት ያር የተኛው ብዙ ሀብ ሳይት ሊኖር ይችላል። እኛ ሀብ ሳይት ሆም ቤዝ ያልነው ሀብ ሳይት ጋር አሶሺየት አደርጋለሁ። ይሄንን ኤችአር ዲፓርትመንት ለምሳሌ ክሬት ያደረኩትን አሶሺየት ዊዝ ሀብ ሳይት ለምሳሌ አሶሺየት ሲያደርግ እዚህ ጋር ሆም ቤዝ ጋር አሶሺየት አድርጋልኩኝ። ለምሳሌ እዚህ ጋር ሌላ ደግሞ ፋይናንስ ምናምን በቃ ኦሬዲ ሁለቱን እስቲ እንምረጥና ከዛ ምንድነው እዚህ ጋር እንምጣና ይሄንን ሳይት ሄደን እዚህ ጋር ስንመጣ እዚህ ጋር ኮሙኒኬሽን ሳይት ነው። ሶሪ ግን አጋጣሚ ሌላ ኮሙኒኬሽን ሳይት ላይ ነው አሶሺየት ያደርግነው። ኤኒዌይ ያኛውም ሆነ ይሄኛው ተመሳሳይ ነው። ስለዚህ እዚህ ጋር አያችሁ ሀብ ሳይት እዚህ ጋር ሆም ቤዝ ላይ አድ ሊንክ እናደርጋለን። አድ ሊንክ ስናደርግ እዚህ ጋር እንግዲህ
ሊንክ ያለውን ኮኔክት ማድረግ እንችላለን ማለት ነው ከዚህ ጋር ያኛው ሳይት ለምሳሌ እዚህ ጋር መተን ለምሳሌ ቅድም አሶሺየት አስተዋውቀናል እዚህ ጋር ደግሞ ለምሳሌ ፋይናንስ ኦሬዲ እዚህ ጋር ያለው ሊንክ URL አለ ለምሳሌ እዚህ ጋር URL-ን ሂጄ ወሰድኩና ይሄንን ኮፒ አድርኩኝ ኦሬዲ ሲስተሙ ያውቃል ግን እኛ ሌብሉን ለምሳሌ ሰተን እዚህ ጋር ማድረግ እንችላለን ማለት ነው እዚህ ጋር ለምሳሌ ወስዳርኩኝ እዚህ ፋይናንስ አልኩኝ ስለዚህ ፋይናንስ ዲፓርትመንት እዚህ ጋር ይጨምራል ማለት ነው በእንትኑ ሶ enable site navigation audience targeting something ይሄንን አልከፍትም ስለዚህ እዚህ ጋር ፋይናንስ ተጨምሯል ሌላ መጨመር ከፈለኩኝ እንደዚህ ያልኩ ቀጥላለሁ ማለት ነው ስለዚህ ሀብ ሳይት ትልቁ ጥቅም ምንድነው ሰርች በመናደርግበት ጊዜ ይሄንን የተለያየ ሰርቾች ምን ይላል ቅድም ሰርች ሼር ፖይንት የሚል ነበር እዚህ ጋር ግን ምንድነው ሰርች አክሮስ ሳይትስ ይላል እንግዲህ ሌላ ለምሳሌ ሳይት ላይ ቅድም የክሬት ያደረግነው ሳይት የቱ ጋር ነበር እዚህ ጋር ዘክተናል ሌላው ለምሳሌ ሼር ፖይንት ሄደን ብናይ ያ እዚህ ጋር ምን ይላል እዚህ ጋር ሰርች ዚስ ሳይት ነው የሚለው ሰርች ዚስ ሳይት ነው የሚለው እዚህ ጋር ግን ምን ይላል ሰርች አክሮስ ሳይትስ ሁሉም ሳይት ኢንክሉድ አድርጎ በሁሉም ሳይት ላይ አክሮስ በተለያየ ሳይቶችን ሰርች ማድረግ እንችላለን ማለት ነው ስለዚህ በዚህ መልኩ ነው ሳብ ሳይት ስለማይፈቀድ በዚህ መልኩ ሀብ ሳይት ክሬት አድርገን ሀብ ሳይቱን ደግሞ አሶሺየት አድርገን ከሌላው ጋር አገናኝተን እንጠቀማለን ማለት ነው በሚቀጥለው ቪዲዮ እስከምንገናኝ መልካም